እስኪ አብዲ የምትወዱ የአብዲ ደረሳው የምትወዱ እንግዲህ ደስተኛ በመሆናችሁ ከስር መመለቀቁ እስኪ ኢንሻአላ እና ያለምና ላይክ እንደሚመጣ ማለት ያደርጋል ያለም ተረጥረ ይለማ ይናገራችሁ ለመግባት ሞክሩ ስር ቤት ከገባው በኋላ ተመችቶ ቀደም ብለ መምጣት ይቻልክ ያንተን እድል ሌላ ወንድሞች ያስተላልፍከው ለምንድነው ወርቅ ተነጥፎ ምናም አለ አይደል እንደዚህ መሬቱ እንደዚህ አፈር ምን ነገር ነው ጅብ ማለት ሲያበዛ ምን ያክል ወር ጀበደው ጅብ ያስቸግረ አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን የሙቤ ሚዲያ ቤተሰብ እንግዲህ ዛሬ በልዩ ቪዲዮ ብቅ ብለናል እንግዳ ይዘንላችሁ በጣም እንግዳ ታቆታላችሁ እንግዲህ ማስተዋወቂያ አያስፈልግ ሙቤ ሚዲያ ላይ አዲስ አይደለም ወንድማችን እንግዲህ ያው ራሱን ያስተዋውቀናል አህለን ወሰህለን እንኳን በሰላም ወደ ሀገርህ ወደ ኢትዮጵያ በሰላም ተመለስ ክላለው ስለዚህ አሁን እንግዲህ ተፈጠረ ራስን አስተዋውቅ ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ እንደ ተከብራችሁ የሙቤ ሚዲያ ቤተሰቦች ሰላም ይያለው እንደምናላችሁ ያው አብዲ ባላለሁኝ ዛሬ ሙቤ ቤት ነው የምገኘው ይቅርታ እንግዲህ ሙቤ ያው አቀባበል ስላረክልኝ እጅ ከልብ አመሰግናለሁ ላንተ ሳይንስ ነውና ከኛ ጋር ደግሞ ያው ወንድማችን ሚራጅ አለ ሚራጅ እንግዲህ ታቁታላችሁ ለማታቁት እንግዲህ ራስን ያስተውቃል ኢንሻአላህ ያው ሚራጅ ባላለሁ ሚራጅ ክሊክ ያው ዩቲዩብ እሱ ደግሞ ያው እንግዲህ ታቁታላችሁ አብዲ ደረሳው በደረሳው የምታቁት ከሆነ ያው እንግዲህ አብዲ ስላለ ግራ እንዳይገባችሁ እንግዲህ እና እንግዲህ አብዲ ያው እንኳን በሰላም ወደ ሀገር ወደ ኢትዮጵያ መጣ እንግዲህ ከረጅም ጊዜ ያው እስር ላይም እያለ ሳውዲ እስር ላይ ያው በውስጥ መስመር አንዳንዴ እንገናኝ ነበር አልሐምዱሊላህ ሁሉ ነገር ለኸይር ነው እኔ አንዳንዴ ሳስበው እኔ አሁን ኢትዮጵያ የመጣሁበት ሰዓት ለረፍት ሰዓት ላይ እና እሱ ብዙ ጊዜ እድል ነበረው እና ወደ ሀገር ለመምጣት ግን አብዲ የእሱን እድል ከኔ ባሰው አለ እያለ ለሌላ ሰው እድሉን ይሰጥ ነበር እና ለምንድን ነበር ያንተን እድል ያው በጊዜ ከዚህ በፊት ቀደም ብለህ መምጣት እየቻልክ ያንተን እድል ለሌላ ወንድሞች ያስተላልፍከው ለምንድን ነው? ያጋጣሚ የተፈጠረው በነገራችን ላይ ያው እዛ ሰርቪስ ስትኖር ከአንተ የባሱ ሰዎች አሉ፣ የሚጨናነቁ ሰዎች አሉ። ለብዙ ዓመት ደግሞ እዛ ቦታ ላይ ታስረው ልጅ ወልደው የላኩ በህፃነት ነው የምትልከው በሁለት ወር በሶስት ወር ለ15 ዓመት ለ13 ዓመት ከ10 ዓመት በላይ ይኖራሉ። እኔ አገሩ ላይ ያው 4 ዓመት የሚኖርኩት እስር ቤቱ ከተደመረ 5 ዓመት ነው። እነዛ ሰዎች ደግሞ እስር ቤት በጣም ብርታ ተፋለ ቤተሰብ ይናፍቃል። ከዛ አንፃር ያው እኔ ደግሞ አልጨናነቅም እስር ቤት እኔ ጋር ያሉ ልጆች ባጋጣሚ ቪዲዮ ካሉ ያሉ ብያምናለሁኝ ልጆችን እናዝናና ነበረ። በተለይ የበዓል ጊዜ አይተቆና አልሐምዱሊላ አልጨናነቅም ጭንቅም አልወድም። እና እነዛን ሰዎች ከኔ በላይ አገራቸው መጋብተው ልጃቸው መሳም ስለሚፈልጉ በዛ አጋጣሚ ነበር ያን እድል የሰጠሁት ማለት ነው። ብቻ ደስተኛ ነኝ እንደዛ ማለት ሱብሃንአላህ። አብዲም እንደዛ በጣም ከስቶ ነው የጠበኩት ግን ሱብሃንአላህ አንተ ላይ እንዴት ነው ማለት ምንም አልከሳ ማለት ተቀየርክም ወላሂ እኔ እንደውም ማለት ነው አልሐምዱሊላህ ረብል ዓለሚን እስር ቤት ከገባሁ በኋላ ተመችቶኛል። ገጠር ላይ ያለው ቪዲዮዎችን አይተህ ከሆነ በጣም ቀጫጫ ነበርኩ ታውቃለህ። አሁን ላይ ሀታ ሆዴ አብጧል ማለት ቦርጭ የሚባለው ነገር መጣብኝ። ለምን መሰለህ አልጨናነቅም እስር ቤት ውስጥ ያው እንደዚህ ሽክ ባት ልብስ ባት ቀይርም ግን አእምሮ ይፈታ ያለ ነው አልሐምዱሊላህ አልጨናነቅም። ለዛም መሰለኝ ተመቸኝ ይበልጥ ደግሞ አሁን ሀገሬ ስገባ በጣም የተመቸኝ መሰለኝ አልሐምዱሊላህ እና ለዛ ነው። እስኪ ሚራጅ አንተ መጠየቅ ነገር አለ? አንዳንድ ጥያቄዎች አሉ በእኔ በኩልም። በመጀመሪያ ግን ከጨዋታዎቹ በፊት ቅድሚያ ግን ከሀገር ስትወጣ የነበሩት ሁኔታዎችን ብትነግረን የበለጠ ደስ ይለኛል፣ ለተመልካቾችም ግልጽ እንዲሆን። ከኢትዮጵያ ወጣህበት አጋጣሚም እንዴት ነበርና ሲያጠራ አድርገህ እሱን ለመግለጽ ሞክር። ከኢትዮጵያ የወጣሁበት አጋጣሚ መጀመሪያ እኔ ያው ስራ አያሳፍርም ወዛደርነት ስራ ነበር። ኩንታል ተሸካሚ ነበርኩኝ ቴፕ የሚባል ቦታ ማለት ነው። እና ኩንታል ሸከም ነበረ። ከዛ አልፎ ደግሞ የራሴ ቁርስ ቤት ፍቃድ አውጥቼ መስራት ጀመርኩኝ። ፉል ቤት ምናምን እንደዚህ ሰራ ነበረ። እና 3 ዓመት ፍቃድ አውጥቼ ሰራው። እሱም አልተሳካም። መጨረሻ ላይ አዲስ አበባ መጣውና ጀሞ እንደነገርኩ እዛ የተወሰነ መስራት ጀመርኩኝ። ከዛ በኋላም አልተሳካም። ያው በዛ አጋጣሚ አድርጌ ወደ ስደት ሄድኩ ማለት ነው። በዛ አጋጣሚ ነው ሳውዲ የገባው። ግን አሁን ልክ ሳውዲ ስትደርስ ጊዜ የነበረ አቀባበል፣ ምክንያቱም አንድ ሰው መቼም እንኳን አይደለም ሀገር ቀይረ ሰፈር ስትቀይር ራሱ የምትደናበረው ምናምን ነገሮች ነበሩ። እና ሳውዲ ስትደርስ የነበረው አቀባበል ለአንተ እንዴት አገኘኸው? ሳውዲን
እና ደግሞ ነገሮችን ለመላመድ ምን አልፈጀብ እስቲ ከዛ ጋር በተያዘም ደግሞ አንዳንድ ነገሮች አይ ከዚህ ሀገር ደ ሳውዲ ለመጀመሪያ ጊዜ ስትገባ አረበኛ ካልቻልክ በጣም አስቸጋሪ ነው የምትሰራው እኔ ባጋጣሚ እርኩት ገጠር ነው እና አገሩን እኔ ማለት ወርቅ ተነጥፎ ምናምን አለ አይደል እንደዚህ መሬቱ እንደዚህ አፈር ምነካል መስለኝ መጀመሪያና ገጠር ወሰዱኝና ኃይል ይባላል ኃይል ማለት የሥራ ቦታ ነው ያው ሙቤ ታቋል ይመስለኛል እዛ አቧራ ነው ድብልቅልቅ ያለ ነው ሸራቢት ነው የገባሁት እዛ እጅ ስገባ የተወሰነ ተደናገጥኩኝ የናቴ አክስቷ ልጅ ነበርና እሱ አይዞ ተለምዷል ምናምን አለኝ አረበኛ ግን ብዙ አልቆየው 3 ወር እንደ ተቀመጥኩኝ እኔ ጋር አመት ሰራ ግን አበሻ የለም ጎንም አበሻ ስለሌለ ሰው ይሁሉ ይመጣል አረበኛ ብቻ ስለማወራ በ3 ወር ያው ለሰራ ያክል አለ አይደል ጅብ እንደዚህ አምጣ የሚለውን ወደው ለመርኩ ጭንቀትም አልነበረ ብቻ እኔ ግን አልጨናነቀም እና አረበኛ ብዙ አልቆየም በ3 ወር ተላመርኩ እንደገጠመኝ አለ በጣም እንትን የሚል ያው ኃይል ሰሂድ ሸራቢት ነበር ይያሉ አይደል ሸራቢቷ ነበረችና ብዙ ጊዜ ንፋስ ሲመጣ ያወዛውዛል ንፋስ አለ እንደንዲ በጣም አቧራ ተነስቶ ነው የሚሄደው ሳውዲን ካየው አቧራ ነበር እዛና የኖር አንድ ቀን ንፋስ መጣና ለሊት የተኛውበት ሸራዋን አንስቶ ነው ላይ ጫነብኝ ልክ ሲንጭንብኝ እንደዚህ ስነሳ ደንግጬ እኔ ላይ ተጭኖብኝ ሸራቤትናት ያው አልጋ ጀረኪና አረብርበ ጣውላት አረግና ፍራሽ አርገ ነው የምትለብሰው የምትተኛ በጣም ድንገጥኩኝ በጎኔ ቤት የለም በጣም ሩቅ ነው የለም ሰውየውም ስልክ ደውሎና የምትለው ደንገጥኩና ግን ለበጎቹ የሚመጣበት ዋይት አቃላ የትልቁ ዋይት እሱ ነበረ ከዛ ወጥቼ ተውስጥ ለውስጥ እጂ ከዛ ወጣውና ዋይት አለ እሱ ያቀዋል ለቅዬ የውሃ መኪና አምጫ ነው እዛ ጋቢና ውስጥ ገባውና ተንቺ ደወልኩለት ሰውየው ሸራቤቱ ምናምን አረበኛ ብዙ አልችልም ነበር ነገርኩት መጣልኝ ያው አድረን ጧት ሰራታችን ቤት ማለት ነው ግን ከዛ ወዲህ ተበላሽ ተጣቀም እና እሱ ነው ሁለተኛ ደግሞ አንድ ገጠመኝ ያው ያን ብዙ ጊዜ አውርቻለሁ እዛ ሀገር ላይ አረበኛ ሳለምድ መጀመሪያ እንደርኩኝ ሰውየው ያው ጅበርሲም ጅብሸር ይላል ያው በግ ሰራተኛ ነኝና ጅብ ማለት ሲያበዛብኝ እንዴ ሰውዬ ምን ያክል በር ጀበት ነው ጅብ ይላል የሚያስቸግረኝ እና ይማም ይባል ነበር ዘመድ ደውዬ አረ ሰውዬ ጅብ ይላል አስቸግረኝ ይላል አይ አምጣ ማለት ነው አለ እዛ ተረዳዳና እነዚህ ነገር ጨዋታችን አሪፍ የሄደ ይገኛል ማለት ተመልካቾች እናንተም ላይክ ማድረግ እንዳትረሱ እንዲሁም ደግሞ ያላችሁ ደስታ ልገልጹ ለተቻላችሁ በኮሜንት እንዲሁም ላይክ በማድረግ ደግሞ ቪዲዮ በደንብ እንድታይ እንድትረዱ እንጠይቃለን ሶ ወደ ቀጣዩ እናልፋለን ካፍታ ቆይታ ማለት ተመሰግናለሁ ክብራና ክብራት ካፍታ ቆይታ በኋላ ተመልሰን ተገናኝተናል እንግዲህ ጨዋታችን አሪፍ እየሄደ ይገኛል ማለት ነው እንግዲህ ወደ ቀጣዩ ጥያቄ እናልፋለን ወደ ቀጣዩ ጥያቄ ስናልፍ እንግዲህ መጠየቅም ፈልገው ነገር ምን አለ መሰለክ እስኪ ብዙ ሰዎች በብዙ አይነት አጋጣሚዎች በብዙ አይነት እንትን ሁኔታ ነው የሚያዙት ማለት ነው በፖሊሶች እንግዲህ እዛ ሳውዲ አረቢያ ላይ ሶ አንተ የታስክበት አጋጣሚ ምን አይነት ነበር እና ከሱን ጋር ደግሞ አያይዘ እስር ላይ የነበረህ ቆይታ ያለው ነገር ትንሽ ነካ እንድታረግልን ነው እና የታስክበትን አጋጣሚ ሰፋ አድርገህ ነገር ደስ ይላል እሺ እንግዲህ መጀመሪያም ኑሮ ተፍትሹ ፍተሻው ሲመጣ ጣይፍ ነበርኩ ጓደኛዬ ጋር እሱ ሙቪ ያቀር ናውራ ነበር ብዙዜና ሙስጠፋ ነበርና ከሱ ጋር ነበር ያው እሱ ተይዞ ከሄደ በኋላ አዛው ነበርኩኝ እኔ በጣም ዳገት ለዳገት በጣም ተቸግረን ነበር እኔ ብቻ ሳልሆን ልጅ ወልደ ሁሉ ዛይ ነበሩ ከነሱም ጭምር ተሰቃይተን ነበርና በአጋጣሚ ወደ ጣይፍ ከተማ ገባሁ በዛ አጋጣሚ ያው ብዙ ሰዎች አሉ ይረዱኝ ያው መሰቃያቸዋለሁኝ ጣይፍ ገባውና ተቀመጥ ሁለት ወር ምናምን ተቀምጫለሁ ከተማ ላይ ከዛ ተፍትሽ በረደና በአጋጣሚ ደግሞ ያው ሙስጠፋ ምንም ለማግባት አስበን ነበር እዛ ማለት ነው እኔም አስቤ ነበርና ያው ጨርሰን ነበር ከዛ በኋላ ወደ ጅዳ መጣው በረደ ብዬ ማለት ነው ወደ ጅዳ መጣሁኝ ጅዳ እንደመጣው ስንት ቀን መሰለኝ ቆየሁት 13 ቀን ብቻ ልክ ጅዳ እንደመጣው ሸሪካ ስራ ገባ መቀመጥ አልፈለኩ ወንደላጤ ቤት ነው የመጣሁት አቡዘር ይባላል ጓደኛዬ አይዋ ከዛስ ቤት መጣሁኝ ተቀበለኝ 13 ቀን ከ15 ቀን በኋላ በነገራችን ላይ ላገባ ነው ሱብሃንአላህ ከዛ በኋላ እንደውም ብዙ ሰዎችን እንትን ብዬ ዩቲዩብ ላይ በደንብ ለመስራት ለመልቀቅ
አነጋግሬ ካሜራማን እንትን ብዬ እንደዛ አላረግ ነበር። ግን ያ ቀን እስከሚደርስ 15 ቀን ምናምን እስከሚደርስ ዝም ብዬ አልቀመጥም ብዬ ሸሪካ ስራ ገባሁኝ። ያን እየሰራው ያለ ጁማ ቀን ረፍት ይሰጣል ስራ ይል ጁማ ቀን ያው ልጆች ጋር ተኝተን እኔ ቶቤል ለበስኩና አይ ቁርሴን በልቼ መስጊድ ልጃልኩና ሱቅ ወጣሁኝ። የጓደኛዬ ማህመር ፈረጅ የሚባለውን ጫማ ትልቅዬ ነው እሱን አርጌ ቶብ ብቻ ነው ለበስኩት። ቶብና ሱሪ ያለከው ውስጥ ሱቅ ገብቼ እቃውን አንድ ዘባድና ብስኩት ነገር አለ ኩብዝ ማለት እሷን አስቼ 100 ብር ስትት እንዳረኩት እንደዚህ ያሰኝ ምን ወይን ሲለኝ አና ኤርተር አልኩት። ከዛ እንደዛ ስለው አንዴ ከዝባላ አለ በኋላ ሌላ ዜጋ ሆነ ብትገኝ ሌላ ቦታ ነው ማስገባ ሲለኝ ኢትዮጵያ ነኝ አልኩት። አላስ እና ወሰደኝ እኔ መብሱጥ ነኝ ወሰደኝ አልፈልግም እንደውም ሌር ነበር አልኩት። መድን ፈልጌ ነበር ወዲያ አክስ ስር ቤት ያለው ነገር ያው አመት ነው የታሰር ነው 10 ምናምን ቀን ይቀርችን 12 ቱር ታስረና ያ ሁሉ ስንታሰር ግን ያው ብዙ የሚጨናነቁ ሰዎች አሉ። የሞትም አለ ከኛ ጋር በነገራችን ላይ ብዙ አስከፊ ነገር አሳልፈናል። ግን አልሐምዱሊላህ አንድ ቀን አሞኛ አቅም ያው ጉፋን ምናምን አለ እሱ አይቆጠርም። ግን ሌላ ኖርማ እንደዚህ በጣም የሚያምበሽታ የሚታም ልጆች አሉ። ኩላሊት ፌል የሆነባቸው ልጆች አሉ። የሞተው አለ ቲቪም ይዛቸዋሉ። እችን ሁሉ ያክሏሉ እፍ ብትላቸው የሚሄዱ ማለት እኔ አልሐምዱሊላህ አሞኛ አቅም ጉፋን ምናምን ይዘኛል እንደ ማንኛውም ሰው። በቀጣይ ደግሞ ምንድነው አሁን እስቲ እዛ ሳውዲ ያሉ ኢትዮጵያውያን አሉና ለነሱ አሁን እስቲ ማስተራለፍ የምትፈልገውን ሐሳብ ወይ ደግሞ ምን ቢያደርጉ ይሻላል ወይ ደግሞ እንደ ምክርም ሊሆን ይችላል ብቻ ለነሱ ማለት የምትፈልገው ነገር ካለ እስቲ ውጭ ለሚኖር ውጭ ለሚኖር እዛ እስካሁን ያልተያዙም አሉ ላይ ነበር ተስተጫውተኝ አሉ ብዙ እስኪ ለነሱም ደግሞ ማለት የምትፈልገው ነገር ካለ እስቲ። በመጀመሪያ ሳውዲ ላይ ስትኖር በጣም ብልጭልጭ ነገር አለ። አሁን አንዳንድ ሰው ገጠር ወርድ ሲሰራ ምናምን ሚነቀሰው አለ በርግጥ ከተማ ካልሰራ አንተ ተራሰው ነው ለነዛ ሰው እዛው ሳውዲ ውስጥ እዛው ሳውዲ ሆነ ልክ ከተማ ካልሰራ የገጠር ሰው ምናምን ኮንክ ትናቃል ሰው አይደለም ለነሱ። ዋናው ነገር ሳውዲ ይርከው አንተ ከዚያ ሀገር ተሰደድከው ለስራ ለስራ ስከሆነ ድረስ ራስን ለማቀየር ስትል ራስንም ጎርተን ቢሆን ራስንም ተጠብቀ ግን ያው ሰው ይደረሰበት ለማድረስ አው ማስ ዝቅ ብለ መስራት እና ወጣትነት ባሸውዳቸው የሰሩትን ሰርተው ከተማም ገጠርም ራሳቸውን ቀይረው በጊዜ ሀገራቸው ገብተው አግብተው ወልደው እንዲኖሩ ነው ማለት። አሁን ከሳውዲ ወደዚህ ከመጣ በኋላ አዲስ አበባ ላይ ያለው ነገር እዚህ ያለው ነገር እንዴት አገኘው? በዚህ በቆየበት አመት ውስጥ በጣም ረጅም ባይባልም ትንሽ ረዘም ያለ ጊዜ ነው የቆየውና በዚህ ጊዜ የነበረው ልዩነት ምን ይመስላል? ከተማው እንዴት አገኛት? እና እስቲ ጠቅላላ አድርገህ እዚህ አዲስ አበባ የነበረውን ነገር በመንገድ ላይ የሚገጥሙ ነገሮችን ጠቅላላ አድርገህ ግለጽልኝ። ያው ከዛሬ 5 አመት በፊት ነው አዲስ አበባን ማቃት ያው ጀሙ አካባቢ ነበር የምሰራው። አሁን ላይ አሪፍ ተለውጣለች። በተለይ እንደዚህ መዝናኛ ቦታ ምናምን ስትሄድ ልክ ሳውዲ ላይ አሁን ፍንዱክ ይባላል ባረበኛ እዛ ሄደን አሁን እኔ ብዙ አልዘናናም እዛ ግን ጓደኛ ጋር ሂጅ ሳይ ከዚህ ይሄ ይበልጣል ምሮ እኔ አይቼው ይሄ ይበልጣል። ግን ከኔ በላይ ያሉ የሚያዩ ሰዎች አሉ እዛ እኔ ባቅሜ ካየሁት ነው እኔ ብዙ ስለማልሄድ ባቅሜ ካየሁት ይሄ ይበልጣል። በተለይ አሁን ላይ 4 ኪሎ መግባት ይችላል ማን ነው ይባለው ቅድም ያየው ነው ትልልቁ ሆቴል ያለበት ሂልተን ምናምን የሚባል ገብተን ነበር ትላንት እዛ መግባት እንግዲህ ነው ገብቼ አላቅምና በጣም ደስ ይላል ሀገራችን እና ተመችቶኛል እና አዲስ አበባ አጠቃላይ ኢትዮጵያ ደስ ትላለች። በአሁን ሰዓት የትኛው ማለዳዊት መጥፎ ቦታዎች አሉ። አሁን ምሳሌ አዲስ አበባ ስንመጣ ጽድት ያለ ቦታ አለ ልክ ሳውዲን ይመስል ቦታ አለ እኛ አሁን በተለይ መጣንበት በዚህ ደግሞ ስትል ምሳሌ አውቶቡስ ተራ ስትል ያን ቦታ አይተ እንደ አዲስ አበባ አላደገችም ብትል ማንንም አይሰማም። እኛ ደግሞ የገጠር ልጆች ከአውቶቡስ ተራና ከላምበርት አንጠፋ ዞር ዞር ብለን ማየት ይተበቅብናል ነውና ያው ስላላየን ነው እንጂ አገሪቱ ታምራለች በግልጽ ለማውራት ታምራለች። አሁን ኢትዮጵያ ገብተሃል ያለው ነገር እንግዲህ እንኳንም አላህ በሰላም አገር ለአገር አበቃህና እዚህ ምን ታስባለህ? አሁን ማለትም ሞር ፎከስ ደግሞ አድርጌ ልጠይቅህ የምፈልገው ምንድነው ዩቲዩብ ላይ ብዙ ተከታዮች አሉ ብዙዎች ይወዱሃል እንደ አርአያም ይቆጥሩሃል እና አንተ ከዩቲዩብ ከሚዲያው አንፃር ከዩቲዩብ አንፃር ሊሆን ይችላል እንዲሁም ደግሞ ከሌላም ስራ ነው ከምንም ነገር ቢሆን እዚ አሁን ምን ተጠብቃለህ ወደፊት አንተ ምን ተጠብቃለህ? ወደፊት አላካለ ኢንሻአላ በተለይ ውጭ ሀገር የሚገኙ እህትና ወንድሞች አሉ ለብዙ አመታት እድሜያቸው እየገፋ ግን ልጅ መውለድ እየፈለጉ ልጅ ሌላቸው መውለድ እየፈለጉ አገር ቤት ደግሞ መግባት የማይችሉ ሰዎች አሉ ይችላሉ
ግን ብር የላቸውም ብር የለንም ይላሉ ቤት አልሰራንም ይላሉ እድሚያቸው ግን በጣም እየሄደ ነው በተለይ ሴቶች በዛ ነገር ላይ ይበልጥ መስራት ፈልጋሉ አገራቸው ገብተው አግብተው እንድኖሩ በትንሽ ነገር መስራት እንደምችሉ ማለቴ ሰርተ እንኳን ባታሳይ ሰርቶ መኖር እንደምቻል ግን መናገር አለበት አንዳንድ ሰው ነው የኑሮ ውድነትን ብቻ የሚናገራል ለሚዳለ ያ ነገር ልክ እንደ ሆረር ፊልም ነው የሚሆነብን እኛ ራሱ ዛስ ነው ምክንያቱም አሁን ምሳሌ 1010 ብር ነው ስትል እዚህ ቦታ ላይ ሳውዲ ላይ 1000 ለመጠጣት 2 ብር ከፍሎ 2 ሪያል ከፍሎ የሚጠጣ ሰው መንዘር ነው ያው ስለዚህ አገር ላይ አሪፍ ነው ማለት ነው ክብራና ክብራት እንግዲህ የቪዲዮአችን ወደ መጨረሻ እየተቃረብን እንገኛለን ማለት ነው በሰዓት መርዘ ምክንያት የዛሬውን ቪዲዮአችንን በዚህ እናቆምና በቀጣይ ግን ብዙ ፕሮግራሞች ይኖራሉ ነው ወይ አዎ ብዙ ፕሮግራሞች አሉ ለአውዲ እንዲሁም ደግሞ ወደ ከተማ ወጣ እንላለን እንዲሁም ያው ምሳ ምናምን እንላለን ማለት ነው እነዛ ፕሮግራሞችን በቀጣይ በሙቪ ሚዲያ በቀጣይ ፓርት እየጠብቁን ማለት ነው ሶ ለዛሬ ነበረን ፕሮግራም ይሄን ይመስል ነበር ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በመጨረሻ ማትፈልጉት ነገር ካለ እንዴ በመጨረሻ መጠየቀው ነገር ለአብዲ ምኖር ምሳ እስኪ አንተ አሁን ኢትዮጵያ ላይ ከመጣ እንደው በቃ ይሄን ምግብ በላ ደስ ይለኛል ብላ የምትለው ነገር ካለ ምንድነው የናፈቀ ነገር እንግዲህ ኢትዮጵያ ከመጣው የናፈቀኝ ሽሮ በእንጀራ መጀመሪያ ጥብስ አለ ቆጮ ነገር ወዳለው ከትፎ ምናምን ቃሪያ በተለይ አለ እንዴ አዋዝ በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ ላይክ አትርሱ ያው እንግዲህ ቤተሰቦቼ